አሳለፍነው ሰኔ 6 የተመረቀው የመስቀል አደባባይ ፕሮጀክት ምን ይመስላል ስንል ዞር ዞር ብለን መረጃ ይዘን መጥተናል። መኪና ለማቆምና ስክሪኖቹ ላይ ማስታወቂያ ለማስለቀቅ ምን ያህል ያስከፍላሉ የሚሉትንም አክለንላችኋል። ውስጥ ድረስ በመግባት መኪናን ስናቆም መከተል ያለብን ነገር ምንድን ነው የሚለውንም አይተናል። በአዲስ አበባችን ለመጀመሪያ ጊዜ አዲስ የሚጀምረውም አዲስ ነገር ይኖራል። አብራችሁን ቆዩ። ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሻለሁኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የምትሉ አንበተን በመጫን የአይዞን ቤተሰብ እንቀላቀል ማለት ፈልጋለሁኝ። ሀሳብ አስተያየት ለምትሰጡኝ በምሰራቸው ማንኛውም አይነት ቪዲዮ ላይ መልካምነታችሁን ለምታሳዩኝ ሁሉ ከልብ ማመስገን ፈልጋለሁኝ። ዛሬ ደግሞ ባለፈው የተመረቀውን የመስቀል አደባባይን ፕሮጀክት የመኪና ማቆም መጀመር ተከትሎ አዲስ ያሉትን መረጃዎች ወደ እናንተ የምናደርስ ይሆናል። አዳዲስ ነገሮች አሉ። ስለ ማስታወቂያ፣ ስለ አከፋፈል ሲስተሙ እንዲሁም ደግሞ አገልግሎት መስጠት የጀመረበትን አጠቃላይ ሰፋ ያለ መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። የከተማ አስተዳደሩ አዲስ አበባን እንደ ስሟ አዲስ ላረኩትና ላሰብኩት ፕሮጀክት ይረዳኝ ዘንድ የመስቀል አደባባይን ማዘመን አለብኝ ብሎ ከተነሳ እና ፕሮጀክቱም ይፋ ከሆነ ቆየት ብሎ አገልግሎት መስጠት መጀመሩን በትላንትናው ዕለት አርጓል። የከተማ አስተዳደሩም 2.5 ቢሊዮን ብርና ከዛ በላይ የወጣበትን የመስቀል አደባባይ ፕሮጀክት አሳለፍነው ሰኔ 6 ተመርቆ አገልግሎት መስጠት ጀምሯል። ይህ ፕሮጀክትም ግንባታውን ያከናወነው የቻይናው ድርጅት ሲሲሲ የተሰኘ ኩባንያ ሲሆን ሀገር በቀል የሆኑትም የማማከር አገልግሎት ሰርተውታል። የማማከር አገልግሎቱን የሰሩት ድርጅቶች ቢኪውደብሊው የተሰኘው እና ኬቱኤን የተሰኙ ሁለት አማካሪ ድርጅቶች ናቸው። ፕሮጀክቱን በአጠቃላይ 1400 መኪኖችን ማቆም የሚችል ሲሆን 30 ሱቆች ለተለያዩ አገልግሎት የሚሰጡ አሉት። እንዲሁም ደግሞ ለማስታወቂያ አገልግሎት እንዲውል ታስቦ 6 የተለያዩ መጠን ያላቸው ኤልኢዲ ስክሪኖች ተገጥመውለታል። መለሳለሁ። ትላንትና ነሐሴ 10 እንደተዘገበው ከሆነ ይህንን መስቀል አደባባይ የሚገኙትን ፕሮጀክቶች በዋነኝነት የሚያስተዳድረውና የሚቆጣጠረው የኤግዚቢሽን ማዕከልና የገበያ ልማት ድርጅት ይሆናል። ድርጅቱም የተለያዩ አገልግሎቶች የሚሰጥ ሲሆን ከነዚህ ውስጥም ለተለያዩ ሃይማኖታዊ ፕሮግራሞች የኤግዚቢሽን፣ የስፖርት፣ የኮንሰርት፣ የፓርኪንግ አገልግሎት፣ የሱቅ እንዲሁም ደግሞ የሳይክል የማከራየት እንዲሁም ንጽህናን የመጠበቅ የሻወር አገልግሎት ይሰጣል ተብሎ ይጠበቃል። በዚህም የተነሳ በሚመጣው በ2014 ዓመት በጀት ዓመት 170 ሚሊየን የኢትዮጵያ ብር አተርፋለሁ ብሎ እንዳሰበም ኢዜአ ዘግቧል። መስቀል አደባባይ ላይ በተገጠሙት 6 ስክሪኖች አማካኝነት የተለያዩ ማስታወቂያዎችን ማስተላለፍ እንደሚቻልም ተገልጿል። የማስታወቂያ ድርጅት ማስታወቂያ ለመናገር ህጋዊ መሆን ይጠበቅበታል። የሚከፈለውም ገንዘብ ለ30 ሰከንድ 55 ብር ሲሆን በቀን 40 ጊዜ እይታ ይኖረዋል። አጠቃላይም ትንሹ ብር 66 ሺህ ብር ሲሆን በአይነቱ የ3 ወር፣ የወር፣ የሳምንት፣ የ15 ቀን እንዲሁም ደግሞ የ6 ስቶር እና የአመት ፓኬጅ የሚኖራቸው ሲሆን በአመትም ይህ ሂሳብ ሲሰራ እስከ 1.1 ሚሊዮን ብር ይደርሳል ተብሎ ይጠበቃል። የጽዳት አገልግሎቱን ጃምቦ ክሊኒንግ እየሰጠ ሲገኝ የሴኩሪቲ ወይም ደግሞ የደህንነት ስራውን እየሰራ ያለው ደግሞ ላይን የተሰኘ የጥበቃ ድርጅት አገልግሎት እየሰጠ ይገኛል። በዋነኝነት የመኪና ፓርኪንግ አገልግሎትም እየሰጠ ያለው ይህ ድርጅት አንድ ሰዓት ለሚቆይ ጊዜ 10 ብር የሚያስከፍል ይሆናል። አንድ ግለ
ግለሰብ 2 ሰዓት ሲቆየ 20 ብር የሚከፍል ይሆናል። ይድርጅቱም የ24 ሰዓት አገልግሎት የሚሰጥ ሲሆን የተለያዩ ሱቆች እንዳሉ ተነግሯል። ከነዚህ ውስጥም 12 የሚደርሱት በግራውንድ ውስጥ የሚገኙ ሲሆኑ 18ቱ ደግሞ ከላይ የሚገኙ ሲሆኑ የ30ውም ሱቆች ጨረታ ተጠናቆ አሸናፊዎቹ እንደታወቁ ማወቅ ችያለሁኝ። ወደ መስቀል አደባባይ መኪና ፓርክ ለማድረግ ስንሄድ አንድ ሰው ነው መግባት የሚቻለው ነገር ሰምቻለሁ። መኪና ፓርክ ሊያረግ ወይም ወደ ውስጥ መግባት የሚችለው ሹፌሩ ብቻ ነው የሚባል ነገር አጋጥሞኛል። ይሄንን ፕሮግራም ለሰራ ባቀነው በሳል ላይ ከዛ ምንድነው በፍተሻ እንደጨረሳችሁ ወደ ውስጥ ትገባላችሁ። ምንም አይነት ከፍየ አይኖርም። የሚደረገው ነገር ምንድነው ፊለፊት እንደገባችሁ መታገኙት ማሽን አለ። እዛ ማሽን ላይ ካርድ ተወስዳላችሁ። መኪናችሁን ፓርክ አርጋችሁ ወጣችሁ የፈለጋችሁበት ደርሳችሁ መምጣት ትችላላችሁ። ከዛ በመቀጠል ውስጥ ትገቡና የአቆማችሁበት ቦታ በመሄድ መኪናችሁን ይዛችሁ ወጣችሁ በምትወጡበት ሰዓት የተቀበላችሁትን ካርድ እዛው ማሽን ጋር መልሳችሁ በምትሰጡበት ሰዓት የቆያችሁበትን ወይም ደግሞ ቆይታውን ካልኩሌት አድርጎ እዛው አጠገቧ ላለችው ካሸሪ ያሳውቃችኋል። በካሸሯ በኩል ክፍያ የምትፈጽሙ ይሆናል ማለት ነው። የሚከፈለውም ለአንድ ሰዓት 10 ብር እንደሆነ ነግሬያችኋለሁ ማለት ነው። የኤግዚቢሽን ማዕከል ሰራተኞቹ እንደተናገሩ ከሆነ በግራውንድ ውስጥ የሚገኙት ሳይክሎች ለአዲስ አበባ ነዋሪዎች የተዘጋጁ ሲሆኑ አንድ ግለሰብ መጥቶ ሳይክል ከዚህ በመከራየት ወደሚፈልግበት አካባቢ ነርቶ የሚመልስ ሲሆን በሚመልስበት ሰዓትም ያስያዘው ነገር የሚመለስለት ይሆናል። እስካሁን ድረስ ምን ያህል ክፍያ ሊኖረው እንደሚችል የተገለጸ ነገር ባይኖርም ደግሞ በአይነቱ ለየት ያለና አዲስ አበባችን ላይ ከዚህ በፊት ያነበረ ነገር ይሆናል። አንድ ግለሰብ ሳይክል ከዚህ ተከራይቶ ወደሚፈልግበት አቅጣጫ ሄዶ ተመልሶ መመለስ ይችላል። የፓርኪንግ ክፍያውን በምንመለከትበት ጊዜ ሌላ ቦታዎች ላይ የሚከፈለው ሂሳብ አንጻር ለአንድ ሰዓት 10 ብር ተመጣጣይ ሆኖ አግኝቼዋለሁኝ። የፓርኪንግ አገልግሎቱም ሰፊ ከመሆኑ አንጻር በቀለሞቹ የተለያየ ሲሆን አረንጓዴ፣ ቢጫ፣ ቀይ እና ሰማያዊ የተለያዩ ምድቦች አሉት። ይህ ወለልም በሰም ወይም ደግሞ ሂፖክሲ የተቀባ ሲሆን ለማየትም ወይም ደግሞ መኪናችን የሚያቆምንበት ቦታ እንዳይጠፋን ይረዳሉ ተብሎ ይጠበቃል። እንደ አስተያየት ይህ ፕሮጀክት ወይም ደግሞ ይህ የመኪና የማቆም ሲስተም አዲስ እና ለየት ያለ ዘመናዊ ከመሆኑ አንጻር ግንዛቤ መፍጠር ይኖርባቸዋል ብዬ ገምታለሁ። ምክንያቱም መኪናችንን በምናንቀሳቀስበት ሰዓት የተለያዩ አደጋዎችና ግጭቶችን ላለማድረስ ይረዳል። እንደምን አላችሁልኝ የቻናሌ ቤተሰቦች። እንደነገርኳችሁ መስቀል አደባባይ ውስጥ መኪና ማቆም መጀመሩ ምክንያት በማድረግ የሰራሁላችሁ ቪዲዮ ይህንን ይመስላል። አሪፍ መረጃ እና አሪፍ ቪዲዮ ወደ እናንተ እንዳደረስኩኝ ተስፋ አደርጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ ሼር ይደረግ። ሀሳብ አስተያየት ካላችሁ ኮመንት ላይ ጻፉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ያሰባችሁት ይሳካ፣ ያለማችሁት ይሁንላችሁ እያልኩኝ አይዞናችን መመኘት ይወዳል። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ ይብዛልኝ። ባባይቻው